سلام ጤና ይስጥልን ውድ ተመልካች አድማጮቻችን ለሰዓቱ የደረሱን ዜናዎች ወደ እናንተ የምናቀርብበት ጊዜ ላይ እንገኛለን። በቅድሚያ ማርስ ተዜናዎቹን አስቀድመን እንጀምራለን። መንግስት በአማራ ህዝብ ላይ የጀመረውን ጥቃት በአስቸኳይ ያቁም። በአማራ ክልል በንጹሃን ዜጎች ላይ ግድያ፣ ሞት፣ ጅምላ እስርና መፈናቀል እየተፈጸመ እንደሚገኝ የኢትዮጵያ ሰብአዊ መብት ተሟጋች አስታወቀ። በጎንደር ከተማ በፋኖ ታጣቂዎችና መከላከያ ሰራዊት መካከል የተፈጠረውን ውጥረት ለማርገብ ያለመ ውይይት ተጀመረ። እንዲሁም በማጀቴና በሸዋሮቢት አካባቢ የሚገኘው የጸጥታ ሁኔታ ምን እንደሚመስል የደረሰን የስልክ መረጃ አለ። እሱንም እናስቃኛችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በአማራ ክልል በንጹሃን ዜጎች ላይ ግድያ፣ ሞት፣ ጅምላ እስርና መፈናቀል እየተፈጸመ እንደሚገኝ ኢሰመጉ አስታወቀ። መንግስትና የሚመለከታቸው አካላት ሁሉ በክልሉ ላሉ ውጥረቶች በቂ ትኩረት እንዲሰጡ ተጠይቋል። በአማራ ክልል የተለያዩ አካባቢዎች በንጹሃን ዜጎች ላይ ግድያ፣ ሞት፣ ጅምላ እስርና መፈናቀል እየተፈጸመ እንደሚገኝ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ አስታውቋል። ኢሰመጉ ጉዳዩን አስመልክቶ ባስቀኘው መግለጫ መንግስትና የሚመለከታቸው አካላት ሁሉ በአማራ ክልል ላሉ ውጥረቶች በቂ ትኩረት እንዲሰጡ አሳስቧል። በመግለጫው የኢትዮጵያ አገራዊ ሉዓላዊነት እና የግዛት አንድነት ለመጠበቅ የሚያስችል አንድ ጠንካራ የተማከለ ሰራዊት ለመገንባት በመንግስት በኩል አቅጣጫ መቀመጡን አስታውሷል። በዚህም መሰረት የተለያዩ ክልሎች የልዩ ኃይል አባላቶቻቸውን እንደየምርጫቸው በመከላከያ፣ በፌደራል ፖሊስ እና በክልል ፖሊስ አባላት ማካተታቸው መገለጹን ያስታወሰው ኢሰመጉ በአማራ ብሔራዊ ክልላዊ መንግስት በተለያዩ ዞኖች፣ ወረዳዎችና ቀበሌዎች የክልሉ ልዩ ኃይል አባላት የመንግስት መልሶ የማደራጀት እንቅስቃሴን ተከትሎ የተለያዩ ሰልፎች፣ መንገድ መዘጋቶች፣ የትራንስፖርት መቋረጦች እንዲሁም ሞትም ጭምር መስተዋሉን ገልጸዋል። በዚህም መንግስት የተማከለ አገራዊ የጸጥታ ኃይል አስፈላጊነትን ለማህበረሰቡ በበቂ ሁኔታ በማስረዳት በአካባቢው ሰላምና መረጋጋት ይኖር ዘንድ በቂ ትኩረት ሰጥቶ አለመስራቱ፣ እንዲሁም ይህ ጉዳይ በቀጥታ የሚመለከታቸው አካላት ሰላማዊ በሆነ መንገድ ሀሳባቸውን በማቅረብ በመወያየት ሰላምን ለሚያመጣ ዘላቂ መፍትሄ የበኩላቸው ሚና አለመወጣታቸው ሁኔታዎች መልካቸውን እየቀየሩ በመንግስት የጸጥታ አካላትና በንጹሃን ዜጎች ላይ ግድያ፣ የአካል ጉዳት እንዲሁም በአካባቢው የጅምላ እስርና መፈናቀል እየተፈጸመ እንደሚገኝ ኢሰመጉ ከአካባቢዎቹ ካሰባሰባቸው መረጃዎችና ማስረጃዎች ለመረዳት ችያለሁ ብሏል። በክልሉ በተፈጠሩ አለመግባባቶች ምክንያት በተለያዩ አካባቢዎች ተቃውሞዎች እንደነበሩ የገለጸው ኢሰመጉ ከነዚህም ተቃውሞዎች ጋር ተያይዞ ከአካባቢዎቹ ባሰባሰባቸው መረጃዎች መሰረት በምዕራብ ጎጃም ዞን መራዊ ከተማ ሚያዝያ 2/2015 አንድ ሴትና 3 ወንዶች መገደላቸውና 9 ወንዶች መቁሰላቸውን፣ በምስራቅ ጎጃም ዞን ደጀን ከተማ ሚያዝያ 3/2015 2 ወንዶች መገደላቸውን፣ በባህር ዳር ከተማ ሚያዝያ 3/2015 ሰላማዊ ሰልፍ ለማድረግ በወጡ ሰዎች ላይ በተተኮሰ ጥይት አንድ ወንድና አንድ ሴት ላይ ከባድ የአካል ጉዳት መድረሱን ገልጿል። እንደዚሁም የመንግስት የጸጥታ ኃይሎች በደብረ ማርቆስ፣ በደሴና በባህር ዳር ከተማና በሌሎች ከተማዎች ቤት ለቤት ፍተሻዎች እየተደረጉ መሆኑንና በእነዚህ ከተማዎች ውስጥ የህግ ስነ ስርዓትን ያልተከተሉ እስራቶች እየተፈጸሙ መሆኑን፣ በዳንግላ፣ በደብረ ማርቆስ፣ በሞጣ ሰከላ፣ በቢቻና፣ በደጀን፣ በሐይቅና በኮምቦልቻ ከተሞች ሰልፎችን አስተባብራቸዋል በሚል በርካታ ቁጥር ያላቸው ሰዎች እየታሰሩ መሆኑንና ፍርድ ቤትም እየቀረቡ አለመሆኑን ለመረዳት መቻሉን ኢሰመጉ አስታውቋል። በክልሉ ካሉ አለመግባባቶች ጋር ተያይዞ በደቡብ ወሎ ዞን ታሁለደሬ ወረዳ ሐይቅ ከተማ የመላው ኢትዮጵያ አንድነት ድርጅት ፓርቲ ሰብሳቢ የነበሩ መምህርና ሌሎች 4 ሰዎች ከ21/8/2015 ጀምሮ በሐይቅ ከተማ ፖሊስ ጣቢያ ታስረው እንደነበርና 5ቱም ተጠርጣሪዎች ፍርድ ቤት ቀርበው የጊዜ ቀጠሮ በመሰጠቱ በሐይቅ ከተማ ማረሚያ ቤት ታስረው እንደሚገኙም ገልጿል። እንደዚሁም በክልሉ በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በተለያዩ ታጣቂዎች አካላት መሳሪያዎች እየተተኮሱ በመሆናቸው ምክንያት ነዋሪዎች ስጋት ውስጥ መውደቃቸውን ኢሰመጉ ከአካባቢዎቹ ካሰባሰባቸው መረጃዎች ለመረዳት መቻሉን በመግለጫው አስታውቋል። በተጨማሪም የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት ግርማ የሺጥላ ከመሃል ሜዳ ወደ ደብረ ብርሃን ሲመለሱ
የተመለሱ በመንዝ ጓሳ ላይ በታጣቂዎች በተፈጸመባቸው ጥቃት እሳቸውን ጨምሮ 5 ሰዎች መገደላቸው እንደሚያሳስበው ሚሰመጉ ገልጿል። ማንኛውም አካል ያመለካከት ፖለቲካዊ አስተሳሰብ ልዩነቶች ሲኖሩ ሰላማዊና ዲሞክራሲያዊ በሆነ መንገድ ሐሳቦችን መግለጽ እንደሚገባው እምነቱን የገለጸው የኢትዮጵያ ሰብአዊ መብቶች ጉባኤ በዓለም አቀፍ የሰብአዊ መብቶች በአፍሪካ ቻርተር እንዲሁም በኢፌዴሪ ህገ መንግስት የተደነገጉ ተያያዥ የህግ መብትና ግዴታዎችን በመግለጫው አጣቅሷል። በአማራ ክልል የልዩ ኃይል አባላት መልሶ የማደራጀት እንቅስቃሴ ጋር ተያይዞ የተፈጠረውን ውጥረት ተከትሎ ተመጣጣኝ ባልሆነ መልኩ ኃይልን በመጠቀም በሰዎች ላይ ግድያና የአካል ጉዳት እንዳይደርስ ተገቢው ጥንቃቄ እንዲደረግም አሳስቧል። በተጨማሪ መንግስት ተመጣጣኝ ያልሆነና አላስፈላጊ የሆነ ኃይልን በመጠቀም በሰዎች ላይ የተለያዩ የሰብአዊ መብቶች ጥሰቶችን የሚፈጽሙ አካላትን በህግ ተጠያቂ እንዲያደርግም ኢሰመጉ ጠይቋል። በጎንደር ከተማ በፋኖ ታጣቂዎችና መከላከያ ሰራዊት መካከል የተፈጠረውን ውጥረት ለማርገብ ያለመ ውይይት እንደተጀመረ ተጠቅሷል። ውጥረቱን ለማርገብ በአካባቢው ሽማግሌዎች አመቻችነት በሁለቱ ወገኖች መካከል ትናንት ውይይት እንደተደረገ ዘገባው ጠቅሷል። በውይይቱ ከተነሱ ነጥቦች መካከል ሰሞኑን ወደ ጎንደር የገባው መከላከያ ሰራዊት ከአካባቢው እንዲወጣና የፋኖ ታጣቂዎች አደረጃጀት እንዲቀጥል የሚሉ እንደሚገኙበት በውይይቱ የተሳተፉ የፋኖ አባላት መናገራቸው ተገልጧል። የክልሉ መንግስትም ሆነ መከላከያ ሰራዊት ጎንደር ላይ ተደረገ ስለተባለ ውይይት ይህ ዜና እስከተጠናቀረበት ሰዓት ድረስ ያሉት ነገር የለም። ይህ በእንዲህ እንዳለ የሸዋሮቢትና የማጀቴን ወይም አጠቃላይ በአማራ ክልል ላይ ያለውን የጸጥታ ሁኔታ አስመልክቶ ከስፍራው የደረሰን የስልክ መረጃ አለ። እሱ እንደሚከተለው እናስቀኛችኋለን። እንግዲህ በቅርቡ ፋኖን ከተቀላቀሉ ሰዎች ውስጥ አንዷ አስካለ ደምሌ ትገኛለች። ይኸውም በአማራ ክልል ላይ እየደረሰ ያለውን ነገር በማውገዝ እሷም ትግሉን መቀላቀሏ በቅርቡ የሚታወቅ ነው። ይህንንም ወደ እናንተ ማድረሳችን ይታወሳል። አሁን ደግሞ እዛ ያለውን ያለችበት ቦታ ያለውን አጠቃላይ ሁኔታ ምን እንደሚመስል መስመር ላይ ተገኝታለች። እሷን እንደሚከተለው እናቀርብላችኋለን። ሰላም አስካለ፣ እንዴት ነሽ? ሰላም ነው፣ እግዚአብሔር ይመስገን። አለን እንግዲህ በቅርቡ ከፋኖ ጋር ትግሉን ተቀላቅለሽ እየታገልሽ መሆኑ ይታወቃል። እስኪ አሁን ያለው አጠቃላይ ሁኔታ ምን ይመስላል እዛ? እሺ፣ አመሰግናለሁ በድጋሚ። አጠቃላይ እንግዲህ መንግስት በተለይ በአማራ ክልል ላይ የተቃጣ ጥቃት እየተነዘረ ነው የሚገኘው። የሀገሪቷን በጀት በመጠቀም የራሱን ኃይሎች በማደራጀት የአማራ ልዩ ኃይል፣ የአማራ ፖሊስ፣ ሌሎችንም ቢሆን መሳሪያቸውን እየነጠቀ እንዲያስቀምጡና እንዲሁም ደግሞ ትጥቅ እንዲፈቱ በማለት የኦሮሚያ ልዩ ኃይልን የመከላከያ ዩኒፎርም እያለበሰ ኦነግ ሸኔንም እንደዚሁ የመከላከያ ዩኒፎርም እያለበሰ በተለያዩ አማራ ክልሎች የጦር ቀጠና እያደረጋቸው ነው የሚገኙ። አማራን በከባድ መሳሪያ እየተጨፈጨፈ ነው ያለው። በነገራችን ላይ ወደ ሸዋረቢት፣ ማጀቴ እና የተለያዩ በምንጃር በደራ በተለያዩ ቦታዎች በጎንደርም የጦር ቀጠና እየሆኑ ነው ያሉት። ይህንን ደግሞ እንደሚታወቀው ከጥንት ከጠዋት ጀምሮ ለሀገር ዋልታና ማገር የሆነው ፋኖ ከህዝባዊ ኃይል ጋር በመሆን እየመከተ ነው ያለው። ነገር ግን አሁንም መንግስት ፍሬ እንዳያፈራ በተለይ የአማራ ህዝብ እንዳይኖር የሚታገሉ ኢትዮጵያ የአማራ ህዝብ ነጻነት ታወጀ ማለት ኢትዮጵያ ትቀጥላለች፣ ኢትዮጵያ ጤናማ ሆና ትቀጥላለች። ነገር ግን ይሄ ፋኖን እየመታ ብሄርን እየመታ መከላከያም የአማራ ተወላጅ የሆኑትን ሰሞኑንም መሳሪያ እንዲያወርዱ በማለት እየረሸነም እያስርም ነው የሚገኘው እና አጠቃላይ ያለው እንግዲህ ህዝቡ ኦልሬዲ ቆይቷል። ከተነሳ ህዝቡ ለህዝባዊ እንቢተኝነት ህዝባዊ አመፁ ቆይቷል። ነገር ግን በዚህ በመሀል እየገቡ በተለይ አማራ ክልልን መራል ያለው ካንሰሩ ብአዴን ከፍተኛ ሆኖ ለወያኔ እና ለኦህዴድ አጋር በመሆን የአማራን ህዝብ መከራ እያራዘመ ነው የሚገኘው። በተመሳሳይ ደግሞ ሽማግሌዎችም ሁን ተብለው በዚሁ በብአዴን እየተደራጁ ፍሬ እንዳያፈራ ትግሉ መሰናክል እየሆነ ነው የሚገኙት። በዚህ አጋጣሚ ሳያውቁም ሊያውቁም ይችላሉ። ነገር ግን ያለውን አውንታዊ እይታ ማንኛውም ኢትዮጵያዊ አይደለም በዓለም የሚገኝ ህዝብ እየታረደ መሆኑን ምንም የማያውቅ ህዝብ አለ ብዬ ማመን ትንሽ ከብደኛል። የሁሉም ቤት እያንኳኳ ነው ያለው። ነገር ግን ሽማግሌ እየተባለ እያቀዘቀዘ ትግሉን እሱም በአዲስ አበባ ዙሪያና በተለያዩ ክልሎች የኦሮሚያ ተወላጆችን ወጣቶችንም አሁንም እያሰለጠነ ነው የሚገኘው እና ይህንን ህዝቡ እንዳይዘናጋ አማራ ግን ላይጨርስ አይጀምርም።
ትግሉ አሁንም እንደሚከተል ሙሉ ተስፋ አለኝ። ህዝቡም አሁንም በመሬት ውስጥ ነው ያለው። የኑሮ ውድነት አለ፣ የሰላም እጦት አለ። እነዚህ አሁን ተጠቅሽ ቦታዎች ሸዋረቢት፣ ማጀቴ የንግድ እንቅስቃሴዎች የሉም፣ ባንክ ተዘግቷል። ህዝቡ ጥሮ ግሮ የሚበላው ወጥቶ ሰርቶ የሚበላው አሁን አቁሟል። ከባድ እንትን ውስጥ ነው ያለው። በተጨማሪ ከፍተኛ ኃይል ከባድ መሳሪያ በማስገባት መከላከያውን በተለያዩ ቦታዎች ካሰፈረ በኋላ መከላከያው በራሱ ሌላ የአማራን የሚያግድ ፋኖም ሆነ ሌላው ህዝቡ ችግር ወዳለበት ሁኔታ እንዳይመጣ መንገድ እየዘጋ ነው የሚገኘው። ባንኮችም እንቅስቃሴ የለም አሁን እዛ ቦታ። እሺ እንግዲህ ትላንትም ከትላንት ወዲያም የነበረው ነገር ከዚህ ጋር ተያይዞ ትንሽ የተፋፋመበት ሁኔታ ነበር የሚታየው። ምክንያቱም አንዳንድ ቪዲዮዎች ላይ ቶክስ ሁሉ እንደነበረ ያሳያል። ምን ያህል ነው እየደረሰ ያለው ጥቃት? እውነት ነው። አሁን በሸዋረቢት አካባቢ ሰሞኑን በኢንሰርቶ ተራራ ላይ መከላከያ እንበል እንጂ ኦነግ ሸኔ ጭምር ናቸው እየተራቡ ያሉት። በነገራችን ላይ ከፍተኛ የሆነ ከባድ መሳሪያ በርቀት ሙሮር በነዋሪዎች ላይ ጣራ ሁሉ ያለፈ እየገባ ነበር። የተኩስ ከባድ መሳሪያ ስለነበር እንዲሁም በከተማው ያሉትን በርቀት ቴክኖሎጂ በመጠቀም በማየት መንገደኛውንም እየለቀሙ እየገደሉ ነበር ያሉት። እንደ በዚህ አጋጣሚ እኔም የተቀላቀልኩት ፋኖ የሸዋ ፋኖ አጠቃላይ በመተባበር በሸዋ ረቢት በማጀቴም ከፍተኛ ተጋድሎ እንዳደረገ እናውቃለን። እኔም ካለሁበት የፋኖ አባላትም በዚህ ጦርነት ውስጥ ተሳትፈዋል፣ ትልቅ ገድል አስመዝግበዋል። በዚሁም አጋጣሚ ሁለት ወንድሞቻቸው የትግል አጋሮቻችን ተሰውተዋል። አስከሬን እንኳ እንዳናነሳ መከላከያ ከባድ የሆነ ስት ያደርግብን የቆየው እና አሁንም ሰፍሮ ነው የሚገኘው። በከባድ መሳሪያ ነው ከበበው፣ ሙሉ ለሙሉ ከቦ አማራን የማስጨነቅ እንዲሁም በሸዋረቢት አካባቢ የፋኖ ስምን ዝርዝር ይዞ በመግባት በተለይ ጥቆማ እያደረጉ ያሉት በአዲል ላይ ያሉ ግለሰቦች ለኦነግ አሳልፈው እየሰጡ እንዳሉ እና አንዳንድ የታሰሩም እንዳሉ በዚሁ በሸዋረቢት ለመረዳት ችለናል። እንዲሁም ደግሞ በሰፊው በአዲስ አበባ ሚሆን በተለያዩ በአማራ ክልሎች በሽመልስ አብዲሳ የተሰማራ የደህንነት ቡድን አለ። ያ የደህንነት ቡድን እንግዲህ ከባዲን ጋር በመሆን ከፍተኛ አስተዋጽኦ ሲያደርጉ የነበሩ የአማራ አንቂ ተወላጆችን፣ ማህበረሰብ አንቂዎችን፣ ታጋዮችን እያሰሱ እያፈኑ እንደሚገኝ ያው የገሃድ ሀቅ ነው። ይህን ነው እንግዲህ የአገዛዝ ስርዓት እየሰራ ያለው። አሁንም ቦታ አስይዞ ሲጨርስ አጠቃላይ ለመረሸን ነው። ከሰሞኑ ብዙ መረጃዎች በወለጋም በተደጋጋሚ እንግዲህ የአማራ ተወላጆቹ በአሰቃቂ ሁኔታ የጭፍጨፋ ሲደረግባቸው ከነበረው አንዱ ወለጋ ነው። ሰሞኑም እንግዲህ በወለጋ ጭፍጨፋ ለማድረግ እንደተዘጋጁ ያው ብዙ መረጃዎች ወጥቷል። በአጠቃላይ አማራ እንዲጠፋ ተወስኖበት ያለ ማህበረሰብ ነው ያለው። ህብረተሰቡ ሰውን በምን አይነት ሁኔታ ውስጥ ነው ያለው? ህብረተሰቡ ያው ሰላም ናፍቆታል። የልጆችን ያላጣ የለም። በተለይ በሳለፍ ነው በወያኔ ስርዓት እንግዲህ ብዙ በሰዋትነት የከፈለ የአማራ ህዝብ ነው። እንደሚታወቀው አሁንም ቢሆን የሆዲ ስርዓት እጥፍ ሆኖ ከወያኔ በእጥፍ ሆኖ ነው የአማራን ለመጨፍጨፍ የመጣው። ሁለቱም እንግዲህ አልተቀደሰ ጋብቻ አድርገው እንደምታዩ ነው የዓለም ህዝብ እያየው ነው ያለው። ሁለቱም እንግዲህ ወንበራቸውን ለማስጠበቅ እና የአማራ ግዛቶችን ለመውሰድ እንዲሁም ደግሞ የሁሉም ህብረ ብሔራዊ ከተማዎችን አዲስ አበባ ለኦህዴድ አሳልፎ ለመስጠት በዚህ ውስጥ የሚያሉት እና የአማራ ህዝብ እንዳጠቃላይ ንቃተ ህሊናው ነቅቷል። ምን እየተሰራ እንደሆነ በመንግስት ያው መንግስት የለም ብለው ነው የሚያስቡት። ደግሞም የለም መንግስት በአንድ ሀገር ላይ የሁሉ ጭፍጨፋ የሁሉ ድርጊት ህገወጥ ድርጊት ሲደረግ መንግስት አለ የለም። እኔም እንደግሌ መንግስት የለም ብዬ ነው ትግል ውስጥ የገባሁት ከመጀመሪያውም። ህዝቡን በዛ ልክ አርሶ አደሩ ሁሉም ነቅቷል። ኦልሬዲ የአማራን ለማጥፋት ተነስቶ እስከመጣ ድረስ ህዝቡን በዛው ልክ ተዘጋጅቶ ነው ያለው እና ዝምተው ያው መፈንዳት አይቀርም። እሺ አስካለ በጣም ላደረሽም መረጃ እናመሰግንሻለን። እንግዲህ ለሀገራችን ሰላሙን እንመኛለን። ለሰጠሽም መረጃ ግን ከልብ እናመሰግናለን። እሺ አመሰግናለሽ። ውድ ተመልካች አድማጮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ቀጣይ የሚደርሱንም መረጃዎች ወደ እናንተ ማድረሳችን እንቀጥላለን። መልካም ጊዜ ይሁንላችሁ።